ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾ የተባለው ፕሮግራሜ ነው። እንግዳ አለኝ። እንግዳዬ ቀድሞ ጋዜጠኛና የሰብአዊ መብት ተሟጋች ነበሩ። በዚሁ በጋዜጠኝነት ሙያቸውም ታስረው ብዙ ጊዜ በእስር ተሰቃይተዋል። አሁን አገራዊ ፓርቲ ይመሰረታሉ ተብሎ ይገመታል፣ ወይም ወደዛው መንገድ ላይ ናቸው። አቶ እስክንድር ነቃ የዛሬ እንግዳዬ ናቸው። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጡ አቶ እስክንድር። እሺ፣ እንኳን በሰላም ጠበቃችሁኝ። አክብራችሁም ስለጋበዛችሁኝ፣ አንቺም ስለጋበሽኝ በጣም አመሰግናለሁ። እኔም ጥሬን አክብረው ስለመጡ በጣም እግዚአብሔር ይስጥልኝ። እንኳን ደህና መጡ። ወደ አገሩትም መንገድ ነበሩ፣ ወደ እኛ ፕሮግራም እንኳን በደህና መጡ ለማለት እወዳለሁ። እሺ፣ እኔም እንኳን በሰላም ቆያችሁኝ። መልካም። እንግዲህ ቀደም አድርገን ጨዋታችን እንጀምርና እየተጫወትን ልንጀምር። በጣም ደስ ይላል። ምንድን ነው ጸጉሮት ያደገ ዊግ አድርገው ነው ወይ የሚል ሰሞኑን እያየው ነበረ ሶሻል ሚዲያ። ይሄን አስመልክቶ ካሳቀኝ ቀልዶች አንዱን ላካፍልሽ። እሺ። ያው አሜሪካን ሀገር ሄደን ትውልድ ኢትዮጵያውያንን ሰብስበን ገንዘብ አሰባስበናል እና እቺ ጸጉር ብቅ ብቅ ስትል ከዛ በኋላ ነው ብቅ ብቅ ማለት የጀመረችው። አይ ገንዘብ ሰብስበ ጸጉር አስተክሎ ግን ምንድን ነው ይህ ነው ወይስ የመጀመሪያው አመላለጥ የሚያድግም አይመስል። እንደውም ስጀምር እውነት ለመናገር መላጨት ስጀምር ሙሉ ነበረ። መመለጥ አልጀመርኩም ነበረ፣ እስር ቤት ነው መመለጥ ማለትም በራሴ ነኝ የጀመርኩት እስር ቤት ሆኜ 98 እስር ቤት በነበርንበት ጊዜ እና ለረዥም ጊዜ ራሴን አላቀውም ነበር በጸጉር። አሁን እንደገና ማብቀል ስጀምር በባለቤት የትእዛዝ ማለት ነው፣ እሱ አይሰጠኝ ሰርካለም ማለት ነው። ሰርካለም መጨረሻ ላይ የመጨረሻ ማስጠንቀቂያ ሰጠችኝ። እሷ የመጨረሻ ማስጠንቀቂያ ደግሞ የግድ መከበር አለበት እና በእሷ ትእዛዝ ሳወጣው ያው ተመልጬ አይቻለሁ። በተለዚህ አካባቢ በፎቶግራፍ ራሴን ከጀርባ ስመለከተው ተመልጦ አግኝቼዋለሁ። እና ልቢግ አይደለም ለማለት ነው። ቼክ ማድረግ ትልያለሽ። ጥሩ ነው፣ እንኳን በቀደ ጥሩ ነው። አምሮቦታ ነው ያለው፣ በጣም ጥሩ ነው። ግን ጣል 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 ብለ ያደረገ መብቀል ነው። አይ ደረ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እንግዲህ ወደ ጥያቄዎቻችን እንገባለን። እርስዎ ስለ እርሶ ስሰማ በእስርም እያሉ ከእስርም ከወጡ በኋላ ስለ እርሶ ምሰማው የፖለቲካ ሳይንስ ተማሪ ኑት የሚባል እሰማለሁ። ቆይቶ ደግሞ አይ ጋዜጠኛ ናቸው የለም የኬሚካል ኢንጂነሪንግ ተማሪ ነበሩ የሚል የተለያየ ነገር እሰማለሁ። እና እርሶ የትምህርት ደረጃውና የት እንደተማሩ? እንግዲህ አይ እኔ የተማርኩት ኢኮኖሚክስ ነው፣ የተማርኩት አሜሪካን ሀገር ነው። ስለዚህ የፖለቲካል ሳይንስ አልተማርኩም፣ ኬሚካል ኢንጂነሪንግም አልተማርኩም። ግን ኢኮኖሚክስ ተምር ያለው አሜሪካን ነገር ነው። አሜሪካን ዩኒቨርሲቲ አሜሪካን ዩኒቨርሲቲ። እንግዲህ ወላጅናቱ የሕክምና ባለሙያ ነበሩ እና ክሊኒክም ነበራችሁ የሚባል መረጃ ነው። እናቴ እናቴ ከመጀመሪያዎቹ ነርሶች መካከል አንዱ ነበሩ። ማለትም በጣም አንጋፋ ከሚባሉት መምህራን ነርስ ነበሩ። እንግዲህ እሳቸው እንዴት ሆነ ባለ እንግዲህ አሁን እዚህ ማለትም ክሊኒኩን ውሃ ተዘጋው ባጭሩ ባጭሩ። ግን እዛ ውስጥ ባልገባ ይሻላል፣ አንስቼው አላቅም። ስለዚህ ልቶ ለእሱ ራሱን የቻለ ታሪክ አለ። ለማንኛቸውም ከውሃት ጋር የተያያዘ ነው። ውሃት ብዙ ነገር ሰርቷል። አንዱ ያደረገው እሱን ክሊኒክ መዝጋት ነው እና በዚያ መንገድ ተዘግቷል። ግን ሌላ ነገር ውስጥ ልገባብሽ ነው፣ ሰዓትሽን ላባክን ነው፣ የኔንም ደግሞ ላዋድን ነው፣ ራሴን ላዋድን ነው። ስለዚህ ባጭሩ ግን እሷም እሷንም ህይወት በጣም የነካው ነገር ስለሆነ መነገር አለበት። በዚህ ቢያንስ በዚህ ደረጃ ህወሓት ዘጋው። መልካም። እንግዲህ የፖለቲካ ተሳትፎን መቼና እንዴት በየት ባለው ሁኔታ ነው የጀመሩት የሚለውን ከጨዋታችን ወደ ዋናው መስመር እንግባና መቼ ነው የፖለቲካ ተሳትፎን የጀመሩት? እንዴት ነው የጀመሩት? ከዛ ከአሜሪካ ስመጣ እንደዚህ የፕሬስ እንትኑ ላይ የፕሬስ ብቅ ብቅ ማለት ጀምሮ ነበር። መጽሔቶች ነበሩ በዋናነት እንትን የሚሉት እና
ስርዓቱን ያው እንደማይወዱ ይታወቃል። በብዛት እነዛ መጽሔቶች ተቋቁሞ የነበሩት ከማስታወቂያ ሚኒስትር በተባረሩ ጋዜጠኞች ነው። ያለ አግባብ የተባረሩ ጋዜጠኞች ናቸው እና ያው በሙያቸው መጽሔቶች መሰረታዊ ይሰሩ ነበር። ሆኖም ግን ወጥተው ደፍረው ፊት ለፊት ለመናገር ወዝም አልደፈሩም ነበረ። ስለዚህ ባሽሙር ወይም በተዘዋሪ መንገድ ነበረ ስርዓቱን ሲተቹ የነበሩት። እዛ ያየሁትን ባህል፣ እዛ ያየሁትን አሰራር እኔ እዚህ አምጥቼ አንድ ጊዜ ዝርግፍ ያደረግኩት ኢትዮጵያ ውስጥ ባል ነበር የመጀመሪያ ጋዜ። መልካም። የፖለቲካ ተሳትፎን እና መቼ እንዴት እንደጀመሩ ነው እርስዎ ወደ ቀጥታ ወደ ህትመት? ይሄ ነው በዚህ ነው ምልሽ። በዚህ መልክ በጋዜጠኝነት ገባን። ጋዜጣ ስትገቢ ከዛ ወደ ፓርቲ መጡ? መጨረሻ ላይ እንግዲህ አሁን ተገድጄ መጣሁ። ከእስሩ በፊትም የማዕድን የመላው አማራ ድርጅትን ዋና ጸሐፊ ሆነው ለሁለት ዓመት አገልግለው ነበር። አይ አይደለም፣ ለሁለት ይሄ ያው እንግዲህ ነገሮች ሲገላበጡ የተሳሳተ ኢንፎርሜሽን ይወጣል። ግን ትክክል ነው። እንትን አለሁ ምንድን ነው እርሾ አለሁ እውነታነት አለ። ምን ነበር እዛ ነበር? በዛን ጊዜ መሀድ ወደ መያድ በመቀየሩ ሂደት መሀድ ወደ መያድ የተቀየረበት ሂደት ትክክል አልነበረም የምንል ሰዎች ነበር። እንግዲህ አሁን እዛ ውስጥ ተመልሼ ዝርዝር ነገር ውስጥ መግባት አልፈልግም። ማናቸው ያ ትክክል አልነበረም። ለምን እንግዲህ ፖለቲካዊ ትንታኔ ልቶ ለማንኛቸውም ሲምፕል የነበረውን ሂደት ልንገርሽ እና ያንን ትክክል አልነበረም ያልን ሰዎች መሀድ እንደገና እንዲቋቋም ተንቀሳቅሰናል። ስንንቀሳቀስ በዛ ሂደት ውስጥ የኔ ተሳትፎ አስፈላጊ ነበር። በዛም መርጬ የገባሁበት አይደለም። ለዛች ወቅት በጣም አስፈላጊ ነበር እኔ በዛ ተሳትፎ። ስለዚህ እንደዚሁ ተገድቼ ለጥቂት ወራት ያ ወራት ደግሞ ድርጅቱ እስከሚቆም ድረስ የመሀድ አባል ሆኜ ነበረ። ዳግም በተቋቋመው መሀድ ውስጥ አባል ሆኜ ነበረ። ድርጅቱ ከተቋቋመው በኋላ ልክ እንዳልኩት የድርጅቱ መቆም ሲጠናቀቅ ወጥቻለሁ። ስለዚህ ለወራት ነው ይሄ ነገር እንዳልኩሽ ለምስረታው አስፈላጊ ስል ነበር ነው እንጂ ለሁለት ዓመታት ዋና ጸሐፊ ሆኜ አይደለም የሰራሁት፣ ደግሞ በምክትል ሊቀመንበርነት ነው የሰራሁት። ያው ነው የብሔር ድርጅት ውስጥ አባል ነበሩ። በዛውም ደግሞ በፕሮፌሰር አስራት ተመስርቶ የነበረው የመላው አማራ ድርጅት ወደ ኃይሉ ሻውል ሲጽፉ ኢንጂነር ኃይሉ ሻውል በመጽሐፋቸው ላይ ሲጽፉት በተለያየ ሁኔታ ላይ ተቃውሞ ገጠመን ይላሉ እሳቸው። ለምንድን ነው አማራ ብላችሁ የምትመጡብን? እኛ አንድነት ነው የምንፈልገው፣ እኛ ኢትዮጵያውያንን የሚሉ አማሮች ቻሌንጅ አደረጉን እና በዛ ምክንያት ነው አን ወደ ኢ የቀየር ነው ብለዋል። እና ለምንድን ነው ያ ድርጅት እንዲቆይ የፈለጋችሁት እናንተ? እና ኢን ተቃውማችሁ ወይም መላው ኢትዮጵያ ድርጅት የሚለውን በመቃወም ያ ድርጅት እንዲቀጥል ያደረጋችሁት? እሳቸውም ደግሞ አይ እንደማይሳካላቸው አውቅ ነበር ብለው በመጽሐፋቸው ላይ እስከ መጽሐፍ ደርሰው ነበር። እውነትም ለመናገር ደግሞ ድርጅቱ ብዙ የዘለቃል መሰለኝ የተሳካለት። አይ ይህ ወደ ይህ መቀየሩን አልተጋልትካ እንትን አላለ። መሀድ ወደ መኢአድ መቀየሩን በቀጥታ በኢትዮጵያ ስም ለምን ድርጅት ተቋቋመ አይደለም መጀመር ሁለት ጥያቄ ያነሳ ነው። አንድ መሀድ የተቋቋመው በነገራችን ላይ መሀድ ከማንኛቸውም ድርጅት በላይ ከህብረ ብሔራዊ ድርጅቶችም በላይ ጎሳ ፖለቲካ የሚለውን የብሔር ፖለቲካን የሚቃወም የብሔር ድርጅት ነበረ። መሀድን ከሌሎች የብሔር ድርጅቶች ጋር ማመሳሰል አይቻልም። ፕሮግራሙን ስትመለከች፣ ሲያወጣቸው የነበሩትን ጽሁፎች ስትመለከች፣ መሪዎቹ ሲናገሩ የነበሩትን ስትመለከች በሙሉ ውግዘቱ እሱ ጎሳ ፖለቲካ የሚለው ወይም የብሔር ፖለቲካ አሁን የሚባለው ላይ ነው። የብሔር ፖለቲካ ለኢትዮጵያ አይጠቅምም። ኢትዮጵያ አንድ ነች። እንደውም ብዙ ጊዜ የሚወቀስበት አንድ ሀገር፣ አንድ ታሪክ፣ አንድ ወዘተ የሚባል ለአንድነት የቆመ ድርጅት ነበረ። የመሀድ በዛን ጊዜ የተቋቋመበት ምክንያት የብሔር አጀንዳ የአማራ ሕዝብ የብሔር አጀንዳ አለው ብሎ ሳይሆን፣ ማለትም ለምሳሌ ቋንቋውን የመጠበቅ የብሔር ፕሮግራሞች የምንላቸው የራስ ዕድል በራስ የመወሰን መብት ለማስከበር ወይም ከኢትዮጵያ አንቀጽ 39 ይከበርልኝ ብሎ እንደዚህ ሌሎች የብሔር ድርጅቶች የያዟቸውን አቋም ይዞ ሳይሆን አማራ ህዝብ የጥቃት ኢላማ ሆኗል። ስለዚህ ራሱን ለመከላከል የራሱ ድርጅት ያስፈልገዋል። ስፔሲፊክ ነች፣ በቃ አንድ ጉዳይ ነች። አሁንም አይደለም ብሔርተኛ ማለት እኮ ቢሆን የብሔር አጀንዳ
የብሔራዊ አጀንዳ ምን አለ አቶ እስክንድር? ራስ መከላከል አይደለም የጥፋት ነገር መጥቶበታል። ራሳችን ሁሉም እኮ ብሔርተኞች ይህን ብለው ነው የሚነሱት። ሌላ ምን አላቸው? ያው የብሔራዊ አጀንዳ አልኩሽ እኮ አለ። ለምሳሌ ቋንቋ ይከበርልኝ፣ ባህል፣ የብሔራዊ ድርጅቶች የምንላቸው ከማህድ ውጭ ያሉት የብሔር ድርጅቶች በሙሉ የሚሉት ምንድን ነው? ቋንቋችን ይከበር፣ ባህላችን ይከበር፣ የራስን ለበራስ የመወሰን መብታችን ይከበር፣ የመገንጠል መብታችን ይከበር፣ ሉዓላዊነን ከኢትዮጵያ የተነጠለ ሉዓላዊነት አለን የሚል ጥያቄ ነው ያላቸው። መሀድ እንደዚህ አይልም። መሀድ አንድ ህዝብ ነን፣ አንድ ሀገር ነን፣ አንድ ታሪክ ነው ያለን፣ አንድ ዕጣ ፈንታ ነው ያለን። ህብረ ብሔራዊ ጨረሽ እኮ የእርሶ ጋዜጣ እንደውም የሚያነሳው አማራ ታሪኩን ያድሳል ሁሉ የሚል በተከታታይ ህትመቶች ላይ የሚታተም በየጊዜው ላይ ነበረ። አማራ ታሪኩን ያድሳል የሚል መፈክርም የነበረው ነው። ብሔርተኝነት ብሔርተኝነት ምኑ ይመረጣል? ጥቃት አለብን ብሎ ራሳችን እንከለከላለን ብሎ እንደራጅ ያለ በሙሉ ብሔርተኛ ነበረ። እሱማ ነገርኩሽ። መሀል ይለያላል። መሄድ አይደለም ብሔርተኛ። ስለዚህ በዚህ አግባብ ነው አቶ እስክንድር፣ ቆይ አንድ ጊዜ ትንሽ ስለተወሳሰበ ነው። እንዴት ያለ ነገር ነው? የአማራ የመላው አማራ ድርጅት ሚል ድርጅት ተመስርቶ ህብረ ብሔራዊ ድርጅት ሊያስመስሉ የብሔር ድርጅት እኮ ነበር የተመሰረታችሁት ነበር። ፍጅት የመጣብኝ አለ እኮ መሀድ ሲቋቋም ፍጅት መጥቶብኛል። ይሄ ማህበረሰብ ላይ አማራ ላይ ፍጅት መጥተዋል። አማራ ላይ ፍጅት ያመጣው የብሔር ፖለቲካ ነው፣ የጎሳ ፖለቲካ ነው። እንደውም የጎሳ ፖለቲካና የብሔር ፖለቲካ መታገድ አለበት ነው የሚለው። መቅረት አለበት፣ በህግ መከልከል አለበት ነው የሚለው። የትኛው ነው? ራሱ በአማራ ስም ተቋቁሞ ኢትዮጵያ ውስጥ ራሱ በብሔርተኛው በአማራ ስም ተቋቁሞ ሌሎችን ራስን እኮ መከላከል ብሔርተኝነት አይደለም። ቤት ራስን መከላከል ከሞት መከላከል እኮ ብሎ ነው ብሔር ድርጅት ውስጥ የሚከላከለው። የአካል ጥቃትና አሁን ቅድም እንዳልሽው በቋንቋ ላይ ጥቃት አለ፣ በባህል ላይ ጥቃት አለ። ራስን በራሴ ማስተዳደር አለብኝ፣ የመገንጠል መብት ያጠየ አማራ በቋንቋ ላይ ጥቃት አልነበረበትም። እንግዲህ በሰዓቱ በቋንቋ ላይ መጣበት ጥቃት አልነበረበትም እንዳሉኝ እርሶ ወይም ፕሮፌሰር አስራትም ሲሉ እንደነበረው አማራ በማንነቱ ብቻ የመጣበት ጥቃት ነበር። በደኑንና አርባጉጉን ጥቃት ይገባኝ በደኑና አርባጉጉን አንስተው ራስን ለመከላከል አንድ በብሔር የተቧደነ ድርጅት ፈጥረው ነበረ ማለት ነው። ስለዚህ ብሔርተኞች ነበራችሁ። ብሔርተኝነት አጀንዳ የለውም። ብሔርተኝነት አጀንዳ የለውም ያልኩሽ የብሔር አጀንዳዎች የሚያነሱትን ጥያቄዎች ያነሳ የብሔር ድርጅት አልነበረም። አሁን የሲዳማን ድርጅት፣ የሶማሌን ድርጅት፣ የአፋርን ድርጅት፣ የኦሮሞን ብሔራዊ ድርጅቶች በሙሉ መጀመሪያ ነገር መቼ ገጠመውና ሳይገጥመው እንዴት አድርጎ ያነሳል? የቋንቋ ችግር አልነበረበትም። አማርኛ በመላው አገሪቱ እየተነገረ ነው ያለው። አማራ ገዢ ነበረ ተብሎም እንደሚታሰብ ያውቃሉ። በተለያዩ ሰዎች እየታየ የኔ አይደለም ግን አማራ ገዢ ነበረ ተብሎ እንደሚታሰብ ያውቃሉ። ስለዚህ አማራ ገዢ ነበረ አንድ ጊዜ አማራ ገዢ ነበረ። ቋንቋ ላይ ችግር አልነበረበትም። የመገንጠል ጥያቄም የለውም። ምክንያቱም ጫና ሲያደርግ የነበረ እንጂ ሲጨቁን የነበረ ህዝብ ስላልነበረ እነዚህን ጥያቄዎች ስላላነሳ አንድ ጊዜ እነዚህን ጥያቄዎች ስላላነሳ የአማራ ብሔርተኝነት በጣም ከሌላው ብሔርተኝነት የተለየ ነው የሚል ጥግ ላይ ስለሄዱብኝ ነው። ብሔርተኛ ነበሩ፣ ምክንያቱም በአማራ ህዝብ የተቋቋመ ህብረ ብሔራዊ ድርጅት አልነበረም። አሁን አንቺ የነገርሽኝን እዚህ አማራ ገዢ ነበር፣ አማራ ጨቋኝ ነበር፣ አማራ አልተበደለም ነበር። ስለዚህ ከየት ብሎ ነው እሱ የብሔር ድርጅት ሊያቋቋም የሚችለው? ምንስ አስፈለገው ይህን ለማቋቋም ያልሽኝም በዚህ መልክ ነው የምመለከተው። ማለትም ሜንስትሪም በሆነው ሳይሆን ሪቪዥኒስት በሆነው ገበሬውን ለማነሳሳት ሆን ተብሎ በተፈበረከ ትርክት ነው ብዬ ነው የምቀበለው። ስለዚህ አንስማማበት። እርሶ እያሉኝ ያሉ በጭራሽ ብሔርተኛ አይደለሁም ነው አደለ? እኔ በፍጹም ማለትም አክራሪ ምልሽ ኢትዮጵያዊ ብሔርተኛ አይደለሁም ስልሽ ለአንድ ብሔር የማደላ ሰው አይደለሁም። ለአንድ ለሁሉም ኢትዮጵያዊ ነገር ግን ገና እርሱ ከእስር እንደተፈቱ ከእስር ሲፈቱና አብን ሲቋቋም የአማራ ቤተ አማራን መስራች አባት ብለው ሰዎች ሲያነሱት ነበር። እንደውም ይህን ድርጅት በሊቀመንበርነት እንዲመሩትም ተጠይቀው ነበር።
አይ በሊቀመንበርነት እንኳን አይደለም በአባልነት ግን እንደ እንደገባ ተጠይቄ ነበር። ስለዚህ በሊቀመንበርነት የሚለው እሱም የተጋነነ ነገር ነው። ግን በአባልነት የቤታማራ መስራች ቤታማራ አይ ቤታማራ አይደለም ያ መስራች እኮ ነው ብለው ነው የሚያነሱት። የሚያሙግሱት እኮ በኤርተኞች የአማራ በኤርተኞች እርሱን የሚያሙግሱት እኮ ቤታማራ መስራች ሰው ናቸው። አባት ብለው ነው የሚያነሱት። አዎ እንግዲህ ፕሮፌሰር አስራት ቀጥሉ። በምን መልኩ መስልሻል? እኔ አንድ ማህበረሰብ አማራም ሆነ ወይም ማንኛቸውም ማህበረሰብ ራሱን ሲጠቃ ራሱን መከላከል አለበት ብዬ አምናለሁ። አሁን ጨምሮ አሁንም አሁን ያብንን ምስረታም ጋር በተያያዘ ጋር ይሄንኑ መስመር እኔ አምንበታለሁ። ማለትም አማራ አሁንም ኢትዮጵያ ውስጥ የጥቃት ኢላማ ነው። የጄኖሳይድ አደጋ አንዣበበት ህዝብ ነው፣ በተለይ በኦሮሚያ ውስጥ ያለው አማራ። ስለዚህ ይሄን አደጋ የሚታገድለት ድርጅት፣ ይሄንን ልዩ የሆነ አደጋ አድሬስ የሚያደርግለት የሚከታተልለት ድርጅት ያስፈልገዋል። የፖለቲካ ድርጅት ያስፈልገዋል። አደረጃጀት ያስፈልገዋል። በተለይ ደግሞ መንግስት ኃላፊነቱን አልወጣም እያለ ስለሆነ አይደለም። በነገራችን ላይ አማራ ታሪኩን ያድሳል የሚለው አማራን ለመከላከል ጉባኤ መጠራት አለበት። ከሌላው ህዝብ የተለየ ምን ታሪክ አለው አማራ? ምንም የለው። የኢትዮጵያ ታሪክ አካል ነው። አማራ በተናጠል የራሱ የሆነ ታሪክ የለም። የራሱ የሆነ አይ ምልሽ ለአማራ አላዳላም፣ ግን አማራ ሲጠቃ ራሱ መከላከል አለበት ያምናለሁ። እንግዲህ የአማራ ብሔርተኝነት ቅድም እንዳነሳሁት ሰው ጥቃት ደርሶብኛል፣ ይህንን ደግሞ መመክተው በብሔሬ ተደራጀ ነው ካለ መብቱ ነው፣ መከበርም ያለበት ጉዳይ ነው። የአማራ ብሔርተኝነትም እንዲያድግ ሌሎች ሰዎችም ጋር ሆኖ መተጋገዝም ያስፈልጋል። ምክንያቱም ጥቃት አለብኝ ካለ ከህዝቡ በላይ የሚያውቅ ሰው የለም። አንድ ሰው ችግር አለብኝ እኔ አሞኛል አተኩሶኛል ካለ ሰውየው ነው የሚያውቀው። ነገር ግን የአማራ ብሔርተኝነት ሲታማ የሚታማው የበላይነትን ይዞ የመጣ እየፎከረ የመጣ እየተሳደበ የመጣ ውሃ ልክ ነኝ፣ የሰውነት ውሃ ልክ ነኝ፣ ሱሪ መልበስ ያስተማርኩ እኔ ነኝ እያለ ሌሎች ብሔሮችን እያንጓጠጠ እና ከሌሎች ብሔሮች ጋር በማያስማማው ሁኔታ የመጣ ብሔርተኝነት ስለሆነ አሁንም እንደገና ራሱን የአማራ ብሔርተኝነት ራሱን እንደገና ከሌሎች ሰዎች ጋር እንዳይኖር ግጭት አያመጣም ወይ? ይህንንስ ደግሞ እርስዎ ልክ እንደ ሰብአዊ መብት ተሟጋች አሁን ፖለቲከኛ ነው ግን እንደ ጋዜጠኛ ይነቅፋሉ ወይስ አግባብ ነው ይላሉ? የአማራ ብሔርተኝነት እያቀነቀነ የመጣውን ቅኝት ስናየው። አይ እኔ ምንሽ በዚህ መልክ አይደለም የአማራ ብሔርተኝነት የመጣው አንቺ አሁን በተረክሽው መንገድ መጣ ብዬ አላምንም። የኔ አነባብ ወይም የኔ አተያይ አትሊስት በዚህ መልክ አይደለም። ራሳቸው ሊቀመንበሩን እዚህ አምጥቼ ብጠይቃቸው እሳቸው ያሉኝ አዎ አማራ የሰውነት ውሃ ልክ ነው ብለው ያምናሉ። በሌላ ኢንተርቪውም እንደዚሁ የአብን አመራሮችን ሳይ ትምክተኞች ነን ብለው በግልጽ ማለት ነው ትምክተኞች ነን አዎ ብለው የሚናገሩ ሰዎች ናቸው። ይህንን ይነግፋል? አይ ማለት ኦፍኮርስ አማራ ትምክተኛ አይደለም። ትምክተኛ እንደ ሴንስ ማለትም ቤት አግባብ እንደመጣ አላውቅም። ግን ትምክተኛ ግን በአፍራሽ መልኩ መጽሐፍ ቅዱስ ላይ በሚወገዝበት መልኩ አማራ ትምክተኛ አይደለም። በሞራል መስፈርቶቹ ብሔርተኞቹ እኛ ትምክተኞች ነን ምንም ያሳፍረን ነገር የለም ብለው በቃለ መጠይቅ ላይ ትምክተኞች ነን ብለው በድፍረት የተናገሩበት ይህን ያወግዛሉ ወይ? እንዴ መጽሐፍ ቅዱስ ላይ በተቀመጠው መልኩ ትምክተኛ ነን ካሉ ስህተት ነው፣ የሚወገዝ ነው። ግን የተናገለ በሌላ አውድ ደግሞ አዎ ትምክተኛ ነን የሚባልበት አግባብ አለ። ስለዚህ እኔ መጽሐፍ ቅዱስ ላይ በመጽሐፍ ቅዱስ እሱን ነው መረዳት ያለብኝ ስለ እሱ ነው። ለምሳሌ ለእምነቴ ትምክተኛ ነኝ ሰው ሊል ይችላል። ለእምነቴ ትምክተኛ ነኝ በአምላክ እንትን ይቅርታ እርሱ ጋዜጠኛ ኖት የሰብአዊ መብት ተሟጋች ኖት እና ይሄ ከፍተኛ የሆነ የአብን አመራሮች ወደፊት መጥተው የተናገሩበትን እውነት አልሰማሁም። እንግዲህ ማለትም አልሰማሁም ስልሽ ምንድን ነው ዲቴይሉን አልሰማሁትም። በጨረፍታ ሰምቼዋለሁ አንቺ በምትለ ግን ጠለቅ ብዬ አልገለም። ግን ይህን ያህል ደግሞ የፖለቲካ አላዋቂ ናቸው አልላቸውም። የአብን መሪዎችን በደንብ ፖለቲካን የበሉ ልጆች ከእኔ የተሻለ ፖለቲካ የሚያውቁ ልጆች እንደሆነ አውቃለሁ። ወጣቶች መሆናቸውን አውቃለሁ። ስለዚህ በአፍራሽ መልኩ ቅድም እንዳልኩሽ በሞራል አውዱ በሃይማኖት አውዱ አማራ ትምክተኛ ነው ብሎ እንደማይከራከሩ እርግጠኛ ነኝ። ለምሳሌ ብሔርተኞች ሲናገሩ ቀድሞ የነበሩ ብሔርተኞች የአማራ ብሔርተኝነት አዲስ ነው ገና በቅርብ ዓመታቶች ውስጥ ያየነው ነው አይደለም። ቀድሞ የነበረ አልነበረም። ነገር ግን ቀድሞ የነበሩ የብሔርተኞች ሲናገሩ ተጨቁነናል፣ በቋንቋችን እንዳንናገር
በባህላችን እንዳንኖር ባለባበሳችን እንዳንኮራ ተጨቁነናል። ስለዚህ በአገራችንም በመሬታችንም ተስፋፍተንም ሆነ በመሬታችን ላይ ባለቤትነት እንዳይኖረን ተጨቁነናል ከሚል ሆድ ብሶት የተወለደ ነው ብሔርተኝነት። እዚህ አገር የአማራ ብሔርተኝነት ግን የትርክቱ ባለቤቶች ያለውን ችግር ለጥጠው በዚህ መልክ አስቀምጠውታል። ግን አንድ ህዝብ ኢትዮጵያ ውስጥ በማንነቱ በቋንቋው እንዳይናገር በማንነቱ እንዳይኮራ ሆን ተብሎ በመንግስት ደረጃ ፖሊሲ ተተግብሯል የሚለው ደግሞ ሌላ ጥያቄ ነው። የለም ይሄንም በፖሊሲ ደረጃ መንግስት ይሄን ፖሊሲ ተግብሮ አሁን እኮ አማራ ተጨቆኛል ብሎ ሲነሳ ቀደም እንዳልኩት ህዝቡ ነው የሚያቀው አይደለ? ትኩሳቱንም የሚያመው ሰው የሞተ ነው የቆጠረን ነው ሬሳ እየቆጠረን ነው ሬሳ እየቆጠረን ነው። መንገድ ላይ እኮ መንገድ ላይ ደም እየፈሰሰ ነው እኮ እኛ ብቻ ሳንሆን ዓለም አቀፉ ማህበረሰብም እየመሰከረ ነው። አሁን የምንለው አሁን ያልኩሽን በፖሊሲ ደረጃ ከሌም ይባል የኢትዮጵያ ውስጥ ያለ ቋንቋ ህዝቡ ቋንቋውን እንዳይናገር የመንግስት ፖሊሲ ነበር የሚለውን በማስረጃ ማቅረብ ይችላል። የለም ቀደም እንዳልኩሽ ለምሳሌ እኔ ልናገር እነዚህ ሰዎች የብሔር ጭቆና አለብን ብለው ሲነሱ በቋንቋችን እንዳንናገር ለምሳሌ እኔ በወላጆቼ ቋንቋ ቋ አይደለም የተማርኩት። ይሄ በትምህርት ፖሊሲው እንድማር እኮ ያስገድደኝ ነበር ማማርኛ ነው። ይሄ ጭቆና ነበር አይደለም? ጭቆና አይደለም ለምሳሌ ጭቆና ያለው ነው። ለምሳሌ አፍሪካ ውስጥ ቋንቋ አለ ቤት ስንት ቋንቋ አለ? ለምሳሌ ጎረቤት ሀገር ኬንያን እንመልከት። ስንት ቋንቋ አለ? 50 60 ቋንቋ አለ። በስንት ቋንቋ ነው ትምህርት የሚሰጠው? በቁጥር ትልቁ ህዝብ ግን ወሬ የኦሮሞ ህዝብ ነው። በቋንቋ መማር ነበር አይደለም? እሱን ቆይ አሁን እንትነን ወደዛ መጣለን። በቁጥር ነው በነገራችን ላይ ወዴት መጣለን? እውነታው ላይ ቆይ መጀመሪያ በንጽጽር እንሂዳ። ፋክቱን ኢስታብሊሽ እናድርጋ። ኢትዮጵያ ውስጥ ቋንቋ ትምህርት የሚሰጠው በአንድ ቋንቋ ነበር ብለሽኛል። ኬንያ ውስጥ የተለያዩ ቋንቋዎች አለ። በአንዱን ቋንቋ ከእንግሊዝኛና ከስዋሂሊ በስተቀር ስዋሂሊም አንድ ትንሽ ማህበረሰብ የሚናገረው ቋንቋ ነው በስተቀር የኬንያ ቋንቋዎች የትምህርትም የስራም ቋንቋዎች አይደሉም። ይሄንን አሁን በሎ ቋንቋ የትምህርትና የስራ ቋንቋ አይደለም። የኦሮሞ ህዝብ ትልቁን ቁጥር ያዘው ያንበሰው ስንት ነው ቁጥሩ? አይደለም እዛ ላይ ነው ሴንሰስ እንደማልከተው አይደለም። ሴንሰስ ትልቁ ቁጥሩ አይደለም። ከአማራ ጋር እኩል ነው፣ ከሞላ ጎደል እኩል ነው። በተደጋጋሚ በተደረጉት የህዝብ ቁጥራዎች አማራና ኦሮሞ መካከለ ያለው የቁጥር ልዩነት ከቁጥር የሚገርም አይደለም። ከአንድ ሚሊዮን እንደዛ ነው የሚያመለክተው። እንግዲህ እኔ ልቀጣ ይሄንን ነገር አንቺ አምጥተሽልኝ ሴንሰሱን ካልሆነ ይቆጣለሁ። ይሄን እንጂ ስላልገባው በቀጥታ የህዝብና ቤት ቁጥራውን እንትን አታች አረጋዋለሁ ማለት ነው። አታች አድርጊ ደስ ይለኛል። በነገራችን ላይ አታች ስታደርጊ ግን የክልሎችን አታድርጊ። አማራ ማለት ጎዴ ውስጥም ያለው አማራ ማለት ነቀምት ውስጥም ያለው መናገር አይደለም። ይሄ ትልቅ ህዝብ በራሱ ቋንቋ መማር ፈልጎ በራሱ ቋንቋ መኖር አልቻለም፣ መማር አልቻለም። ይሄ እኮ ጭቆና ነው። ይሄን አይቀበሉ ግዴታ ነው መማር ያለበት በአማርኛ አይደለም። የጭቆና ኢትዮጵያ ውስጥ በብሔር ብሔረሰብ ቋንቋዎች ትምህርት አለመሰጠቱ የብሔር ጭቆና መገለጫ አይደለም። ለምን በአፍሪካ ውስጥ በብሔር ብሔረሰቦች ቋንቋዎች ትምህርት አይሰጥም? ኤክሰፕሽን ነች ኢትዮጵያ። ኢትዮጵያ ውስጥ ብቻ ነው ይሄ እየተደረገ ያለው። በሌሎች ሀገሮች በአንድ ቋንቋ ወይም በቅኝ በዛነች እንዳልሽው በቅኝ በገዛቸው ሀገር ቋንቋ ወይም ደግሞ በመረጡት ቋንቋ ነው። ለምሳሌ ታንዛኒያ ስቴጅ በስዋሂሊ ቋንቋ ነው። እሱ እንደ አጀንዳ ሆኖ የወጣው አሁን ነው። በአፄ ኃይለሥላሴ ዘመን ግን ይሄ እንደ አጀንዳ ሆኖ አልቀረበም። ያን ጊዜ ብሔር ጭቆና አለበት የሚባለው ለማንኛቸውም ግን በብሔር ብሔረሰቦች ቋንቋ ትምህርት አለመሰጠቱ በብሔር ብሔረሰቦች ቋንቋ የስራ ቋንቋ አለመሆኑ የጭቆና መገለጫ አይደለም? ኢትዮጵያ ኤክሰፕሽን አይደለችም ለማለት ነው የፈለኩት። አፍሪካ ውስጥ ያለው እውነታ ይሄን አያመላክትም። የተለየ ስታንዳርድ ነው ለኢትዮጵያ ይወጣላት። ቅድም እንዳልኩሽ ነው የተለየ ስታንዳርድ። ተማሪዎቹ ገበሬውና ምንድን ነው ጭቆና? የመናገር መሰብሰብ የመሰብሰብ መነፈግ፣ የመናገር መብት መነፈግ፣ የመደራጀት መብት መነፈግ፣ መንግስትን በነጻ ህዝባዊ መንግስት የሚፈልገውን በነጻነት አለመምረጥ ነው። በዚህ መንገድ ሄዶ በነገራችን ላይ ህዝቡ በራሱ ቋንቋ መማር ከፈለገ በራሱ ቋንቋ መማር ይገባዋል። እኔ ደግሞ እንደው በደንብ ግልጽ እንድልልሽ በብሔር ብሔረሰቦች ቋንቋዎች ትምህርት መሰጠቱን እደግፋለሁ። ይሄ አንድ ትልቅ ምልሽ ፖዚቲቭ ዲቨሎፕመንት ነው ኢትዮጵያ ውስጥ የሚደገፍ እርምጃ ነው። ግን ከዛ በፊት አለመደረጉ በኢትዮጵያውያን ላይ የተጫነ የተለየ እዳ ተደርጎ መቆጠር የለበትም። አፍሪካ ውስጥ ኖርም ነው። አፍሪካ ውስጥ በነበረው ኖርም ተርታ የሚቀመጥ ነው እያልኩኝ ነው።
ኬንያ ውስጥም ያለው ኖርም ያ ነው። እዚህ ጎረቤት ሀገር ሱዳን ውስጥም ብዙ ቋንቋዎች አሉ፣ ግን በሁሉም ቋንቋዎች ትምህርትና የስራ ቋንቋ አልሆነም፣ አረብኛ ብቻ ነው። እንግዲህ እዛ ሱዳን ውስጥ የተለየ የብሔር ጭቆና አለ ሲባል ሰምተሽ ታውቂያለሽ? ኬንያ ውስጥ የተለየ ብሔር ጭቆና አለ ሲባል ሰምተናል? የለም። ለኢትዮጵያ የተለየ መስፈርት ነው የወጣላት። ይህን ደግሞ ያደረገው የተማሪው ንቅናቄ ነው። የተማሪው ንቅናቄ ደግሞ ይህን ያደረገው እውነታውን ተመርኩዞ ሳይሆን ገበሬውን ማነሳሳት በዚህ መንገድ ነው። ገበሬውን አነሳስተን አደራጅተን የፊውዳል ስርዓቱን የምንጥለው በዚህ መንገድ ስንሄድ ነው ብለው ትርክት ፈብርከው ነው። ይሄ ነው በመጀመሪያ የተለየ ኢትዮጵያ የተለየ ጉዳይ ስላላት አይደለም። እሺ፣ በመጀመሪያ ይረጋጉ እርሶ። በመጀመሪያ ይረጋጉና ሌላ ጊዜ እኔ ነኝ ጥልቅ እያልኩ ማስቸግረው እንግዶች ሲመጡ በጣም ማስቸግረው ሊቀርታ። አሁን እንትኖቹን ወይ ለመከላከል ቆርጠው ተዘጋጅተው ይሆናል የመጡት እና ካልተደማመጥን ኦዲየንሶች በጣም ይረበሻሉ። ሌላ ጊዜ የኔ ችግር ነበረ ይሄ ጣልቃ መግባትና አንደኛ አልጨረስኩም ነበር ላነሳለቱ የነበረውን ልጨርስና ከዛ በኋላ እስከፈለጉ ድረስ ቢያንስ ለሁለት ሳምንት እናደርገዋለን። መከራከር ይችላሉ በፈለጉት ሁኔታ። ሌላው ብሔሮች ሲያነሱ መጀመሪያ ላነሳሁት ልመለሱሎት፣ ብሔሮች ሲያነሱ ጭቆና አለብን፣ በቋንቋችን አልተናገርንም፣ ባህላችንን አላረግንም እና ተረግጠናል ከሚል ቅኝት ነው ብለው ያነሳሉ። ብሔርተኞች ሲነሱ የተነሳንበት ወይም ብሔርተኝነት እንዲያቆጠቁጥ ያደረገን ነገር ጭቆና አለብን ብለን ነው የተነሳ ነው። የአማራ ብሔርተኝነት ግን ሲመጣ ወደ ጨቋኝነቴ ነው መመለሰው የሚል ነገር እያቀነቀነን የመጣው ሰዎች ሚሉትን ነው የምነግሩት፣ በቀጥታ የኔ ሀሳብ አይደለም። የአማራ ብሔርተኝነት ግን ሲመጣ እንጨቁናለን፣ ውሃ ልክ ነን፣ ከአንተ በላይ ነን፣ ኢትዮጵያን እኛ ነን የሰራናት የሚል ከሌሎች ብሔሮች ጋር ሊያስቆጣ የሚችልና ማያኗኑር የጨቋኝ ትርክቶችን ይዞ ነው የመጣው። ተጨቁነናል ሳይሆን ጨቋኝ ነበርን፣ ታሪኩን ያደሳደግ እርስዎ እንደሚሉት በመጀመሪያ ሲሉት የነበረውን መፈክር አሁን አብን ይጠቀመዋል እና እሱን ይዞ ነው የመጣው። ይሄ ደግሞ እንደ ህዝብ ህዝብን ከህዝብ ጋር የሚነጥል ነው ያነጣጥላል የሚል ትችት ነው የሚያመጡት። ስለዚህ እሱን እንዲያብራሩ። አማራ ጨቋኝ ነው የሚለው ላይ ነው ማንግባባው። አማራ ሌሎችን ብሔር ብሔረሰቦችን እንደ ህዝብ ጨቁነዋል ወይ በሚለው ላይ ነው ያልተስማማን ያለ ነው። ስለዚህ ስለፈቀድችልኝ ነው የምናገረው። አሁን ጥያቄሽ ስለጨረሽ እዛ ላይ እንግዲህ አሁን እዚህ ላይ ይህን ፕሬሚስ አድርገን ያንን ፕሬሚስ እናደርገች ስትሄጂ የሚኖርሽ ትንተና በአንድ አቅጣጫ ይሄዳል። አይ በኢትዮጵያ ውስጥ ከሌ የሚባል ብሔር ጨቋኝ አልነበረም ብለሽ ስትሄጂ ደግሞ የምትሄጂበት መንገድ ራሱን የቻለ ነው። በተለያየ አቅጣጫ በተቃራኒ አቅጣጫ ነው የምትሄጂው። ስለዚህ ፕሬሚሳችን ይለያያሉ። ጨቋኝ ብሔር ነበር ወይስ አልነበረ ወይ የሚለው ላይ እኔ እያልኩኝ ያለሁት በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ኖሮ አያውቅም። በኢትዮጵያ ታሪክ ውስጥ ጨቋኝ ብሔር ያልነበረ ከሆነ ደግሞ አማራ ጨቋኝ ሊሆን አይችልም ነው። ስለዚህ በዚህ ላይ ይስተካከል፣ የተለያየ መነሻ ነው ያለ ነው የሚል ነው። አሁን አንቺ አማራ ታሪኩን ያድሳል ሲል ወደ ጨቋኝነቱ መመለስ ነው እንመመለስ የመመለስ ፍላጎት አለው ማለት ነው ያልሽኝ። መጀመሪያኛ ጨቋኝ አሁን ጨቋኝ ነው ብዬ አላምንም። አብረውም ቅድም ያነሳቸው ውሃ ልክ ነው የሚለው ኢትዮጵያን እኛ ነን የመሰረት ነው የሚለው ኢትዮጵያን አማራ አልመሰረታትም። ይሄ ምን ያጨቃጭቀናል? ኢትዮጵያ ከአክሱም እንደው ሌላ ቀርቶ ከአክሱም ዘመን ጀምሮ እንዳለች እንደ ሀገር በዓለም ደረጃ የምትታወቅ ሀገር መሆኗ ይታወቃል። በአክሱም ዘመን ደግሞ የነበረው ዋና ቋንቋ ግዕዝ ነበረ። ስለዚህ እንደውም አማርኛ የሚታወቀው ከአክሱም ስልጣኔ በኋላ ነው። አክሱም ማለትም ይቅርታ፣ የአክሱም ስልጣኔ ያልኩኝ በኋላ የአክሱም መንግስት ከወደቀ በኋላ ነው አማርኛ ቋንቋ እንደ ቋንቋ ወጣ መውጣቱ የሚታወቀው። ስለዚህ አማርኛ ቋንቋን በታሪካችን ውስጥ ከማወቃችን በፊት ኢትዮጵያ እናውቃታለን። ስለዚህ አማራ ኢትዮጵያን ተረቀ ፍጥሯታል የሚባለው ነገር ትክክል አይደለም። ስለዚህ አማራ ታሪኩን ያድሳል ሲባል ወደ ጨቋኝነት መመለስ ማለት አይደለም። ለምን ከዚህ በፊት አማራ ጨቋኝ ሆኖ አያውቅም እያልኩሽ ነው። አማራ የውሃ ልክ ነው ሲባል ሌላውን እንርገጥ ማለት አይመስለኝም።